ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎችም ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር የተለመደ የአክብሮት ግብዣችን ነው መረጃዎችን ወደ እናንተ እያደረስኩ መቆየው እኔ ባህሩ ከ ሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን ትርሱ እንዲሁም ደግሞ ቪዲዮአችንን ላይክ እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው የእናንተ ላይክ ማድረግ እኛን ስለሚጠቅመን ላይክ እንድታደርጉ በአክብሮት እንጋብዛለን ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን የአቡበክር ናስርን ምርጫ እንጠብቃለን ሲሉ የኢትዮጵያ ቡና ሀላፊዎች ተናግረዋል የኢትዮጵያ ቡናና ዋሊያዎቹ የፊት መስመራት ቀየሆነው አቡበከር ናስር በአሁኑ ሰዓት እንግዲህ በደቡብ አፍሪካ ማሜልዱ ሰንዳውንስ የሙከራ ጊዜን እያደረገ ይገኛል የደቡብ አፍሪካው የዝውር መስኮት እንግዲህ ከአራት ቀናት በኋላ የሚዘጋ ሲሆን የሊጉ መሪዎች ሰንዳውንስ ባለፉት ቀናት ሁለት አጥቂዎችን ሲያስፈርሙ ከአቡበከር በተጨማሪ እንግዲህ ለሁለት ወጣት ናይጄሪያውያን አጥቂዎችም የሙከራ ጊዜን እየሰጡ እንደሚገኙ ለማወቅ ተችሏል መቶ አለቃ ፍቃደ ማሙ በአቡበከር ናስር ወቅተ የዝውውር ጉዳይ ላይ እንግዲህ ትላንትና በሰጡት ሰፋ ያለ ውይይት ላይ እንግዲህ ትላንትና ሀሳባቸውን ሰጥተዋል እኛ አቡበከር ናስርን ለመሸጥ ፍቃደኛ ብንሆንም የዝውውሩ ጉዳይ በሱ ምርጫ ላይ የተንተራሰ ነው እኛ የተጫዋቻችንን ምርጫ እንጠብቃለን ሲሉ ነው ሀሳባቸውን የሰጡት ወደ ደቡብ አፍሪካ ማቅናቱ በደቡብ አፍሪካ የመጫወት ፍላጎት እንዳለው የሚያሳይ ነው ወደ አውሮፓ ለማቅናትም መሸጋገሪያ እንደሚሆነው እርግጠኛ አይደለሁም ሁሉም ነገር የሚወሰነው በሚያሳየው እንቅስቃሴ ነው ሲሉ ነው ሐሳባቸውን የሰጡት ለሙከራው ሂደት ከደቡብ አፍሪካው ክለብ ጋር ለሁለት ሳምንታት እንዲቆይ ተስማምተናል በስምምነታችንም መሰረት ለሁለት ሳምንታት በክለቡ የሚቆይ ይሆናል ሆኖም ግን በደቡብ አፍሪካ የተጫዋቾች የዝውውር መስኮት ጥር 23 መዘጋቱን ተከትሎ ውሳኔያቸውን ማሳወቅ ይኖርባቸዋል አስቀድሞ ስምምነት ሊኖረን ይገባል ለተጫዋቹ የተጠየቀውም የራሳችንን የዝውውር ሂሳብ አለ ለጊዜውም ቢሆን እንግዲህ ከመ መናገር እቆጠባለሁ ሲሉ ነው ትላንትና ሀሳባቸውን የሰጡት ከሌሎች የደቡብ አፍሪካ ክለቦች የዝውውር ጥያቄ አልቀረበልንም ነገር ግን የሰሜን አፍሪካ ክለቦች ከግብፅ ሞሮኮ ና አልጄሪያ ፍላጎታቸውን አሳይተዋል በአሁኑ ሰዓት ከአንድ ወኪል ጋር ብቻ ነው ንግግር እያደረግን የምንገኘው ሲሉ መቶ አለቃ ፍቃደ ማሞ ከደቡብ አፍሪካ ሚዲያ ጋር በነበራቸው ቆይታ ተናግረዋል የኢትዮጵያ ቤት ኪንግ ፕሪምየር ሊግ ከአንድ ወር መቋረጥ በኋላ ዛሬ በሚደረጉ ሁለት ጨዋታዎች የሚጀመር ይሆናል የአስረኛ ሳምንት ጨዋታዎች ናቸው ዛሬ ቀጥሎ የሚደረጉት ወደ ውጭ ሀገር ስፖርት የመረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን ኒውካስል ዩናይትድ የማንቸስተር ዩናይትድን ጃሲ ሊንጋርድን እስከ ቀሪው የውድድር ዘመን ድረስ በውሰት ለመውሰድ የፈለጉትን ጥያቄ ተቀብሏል ሲል ዘ ቴሌግራፍ ና ዴይሊ ሜልን ጨምሮ የተለያዩ ምንጮች ዘግበዋል በተጨማሪም ኒውካስል ዩናይትድ ጃሲ ሊንጋርድን በክረምት የዝውር መስኮትም የመግዛት እድሉ ሰፊ እንደሆነም ነው ተያይዞ እየተገለጸ የሚገኘው ራፋኤል ቫራን ግማሽ የውድድር ዘመንን በፕሪምየር ሊጉ ማሳለፍ ችሏል ራፋኤል ቫራን በማንቸስተር ዩናይትድ ከተቀላቀለ በኋላ እስካሁን 16 ጨዋታዎችን ብቻ ማድረግ ሲችል በጉዳት ምክንያት እንግዲህ የተለያዩ ጨዋታዎች አልፈውታል ይህም ሆኖ ግን ከማንቸስተር ዩናይትድ ጋር ግማሽ የውድድር ዘመንን ማሳለፍ ችሏል ተከላካዩ እንግዲህ እስካሁን በሶስት የተለያዩ ሊጎች ተጫውቷል እግር ኳስን በሀገሩ ፈረንሳይ ሌንስ የጀመረ ሲሆን ባለፈው ክረምት እንግዲህ ወደ ዩናይትድ ከማቅናቱ በፊት አስር ዓመታት በስፔኑ ሪያል ማድሪድ ማሳለፏ ይዘነጋም። ፖል ፖግባ ወደ ጨዋታ ሊመለስ ነው ፈረንሳይ አማካይ ፖል ላቤሌ ፖግባ ከረጅም ወራት ጉዳት በኋላ እንግዲህ በቀጣይ ወር ማንቸስተር ዩናይትድ ከሳውዛምተን ጋር በኦልትራፎርድ ስቴዲየም በሚያደርገው ጨዋታ ላይ ወደ ሜዳ እንደሚመለስ እየተጠበቀ ይገኛል በመጨረሻም እንግዲህ በራልፍ ፖል የመጀመሪያ ጨዋታውን ለማድረግ የሁለት ሳምንታት እድሜ ብቻ ቀርተውታል የእንግሊዝ ፕሪሚየር ሊግ የወርሃ ጥር ወይም ደግሞ ጃንዋሪ ወር የወሩ ምርጥ ተጫዋቾች እጩዎች ይፋ ሲደረጉ ከማንቸስተር ዩናይትድ ስፔናዊ የግብዘብ እንግዲህ ዳቪድ ዳሂያ ኩንታና ከማንቸስተር ዩናይትድ መካከል እጩ ውስጥ የተካተተ ተጫዋች ሆኗል አርሰናልን ወደ ተመለከቱ ዜናዎቻችን በቀጥታ ስናልፍ የስታንዳርድ ጋዜጠኛ ዘጋቢ የሆነው ጃክ ሮሰር አርሰናል የአስቶንቪላውን አማካይ ዳግላስ ሉዊዝን ለማስፈረም እያጤኑበት መሆኑ ተዘግቧል የአማካይ ስፍራውን እንግዲህ ለማጠናከር እየሰራ ያለው አርሰናል በዝውውሩ መስኮት ላይ እንግዲህ በዋነኝነት ከሚፈልጋቸው ተጫዋቾች አንዱ ዳግላስ ልዊዝን ሲሆን ከትናንትና ጀምሮ እንግዲህ ከአስቶን ቪላው መንደር እየወጡ ባሉ መረጃዎች መሰረት አርሰናል ልጁን ለማስፈረም እየተንቀሳቀሰ እንደሆነ ነው እየተገለጸ አርሰናል ከሬዲንግ ጋር ጨዋታ ሊያደርግ እንደሆነ ተገልጿል እንደ ዳይሊ ሜል ዘገባ ከሆነ አርሰናል ከዱባይ የልምምድ ካምፕ መልስ እንግዲህ በዝግ ስቴዲየም ከሻምፒየንሺፑ ክለብ ሬዲንግ ጋር የወዳጅነት ጨዋታ ሊያደርጉም ተዘጋጅተዋል እየተባለ ይገኛል ሳይክ በሞንዛ ኤኢኬ አቴንስ ና ክለቦች እየተፈለገ ይገኛል ተጫዋቹ ከአርሰናል ጋር ወደ ዱባይ ሊበር ነው ነገር ግን ለዝውር ሲባል ከልምምድ ካምፕ ለቆ መውጣት የሚፈልግ ሲሆን በሚቀጥሉት ሁለት ሳምንታት ውስጥ አዲስ ክለብ ማግኘት እንደሚፈልግም ነው እየተገለጸ የሚገኘው 50 ሚሊዮን ፓውንድ የተገመተው ፖርቱጋላዊው የመሃል ሜዳ ሞተር ሩበን ኔቬዝን ለማስፈረም አርሰናል ከወልቭስ ጋር ድርድር ጀምረዋል አርሰናል የአርተር ሜሎን ዝውውር እንግዲህ ለመጨረስ ከዩቬንቱስ ጋር በዝርዝር ጉዳዮች ላይ ከስምምነት መድረስ ባለመቻሉ ና የሊኑ ተጫዋች ደግሞ ብሩኖ ጎማሬስንም ደግሞ ወደ ኒውካስል የሚሄዱ ነገር አይቀር መሆኑን ተከትሎ አርሰናል አሁን ማስፈረም ያለበት ፖርቱጋላዊውን ሩበን ኔቬዝን እንደሆነ እየተገለጸ ይገኛል እንደ ቶክ ስፖርት ዘገባ ከሆነ ደግሞ ወልቭስ ኮባቸውን ለማቆየት እንደሚፈልጉ ምንም ጥርጥር የለውም ነገር ግን ቢሆንም አርሰናል 50 ሚሊየን ፓውንድ ይዞ የሚመጣ ከሆነ ስምምነቱን ሊጨርስ እንደሚችል ነው እየተገለጸ የሚገኘው በመጮቹ ጥቂት የዝውውር ቀናትም ኔቬስ ወደ አርሰናል የሚመጣ ከሆነ ግራኒት ጃካ ወደ ሮማ የሚሄዱ ነገር አይቀሬ ሊሆን እንደሚችል ነው የተነገረ የሚገኘው ሉካ ክለቡን አይለቅም ተብሏል ሉካዮቪች ዮቪች በዚህ መስኮት በውሰትም ይሁን በቋሚ ግዢ ሪያል ማድሪድን እንደማይለቅና ክለቡን በዚህ ወር እንግዲህ ላይ በሩን እንደዘጋ ነው የማርካው ታማኝ ዘጋቢ የሆነው ሆዜ ፍሌክሲ ዲያዝ እየገለጸ የሚገኘው ፋብሮዚዮ ሮማኖ አይዛክን ወደ አርሰናል ስለሚያደርገው ዝውር ሀሳቡን ሰጥቷል እነሱ ይወዱታል በትክክልም ይወዱታል አርሰናል ለልጁ ያላቸው አርናቆት ለቭላሆቪች ካላቸው አርናቆት አንጻር እኩል ደረጃ ላይ ይገኛል ነገር ግን ሪያል ሶሴዳድ ተጫዋቹን ለማቆየት ፍላጎት ስላላቸው ይህንን ተጫዋች በጥር የዝውር መስኮት ማስፈረም አስቸጋሪ ይሆናል ክለቡ ተጫዋቹን እስከ ውድድር አመቱ መጨረሻ ድረስ ለመጠበቅ አጥበቀው ይፈልጋሉ ሲሉ ነው ሀሳቡን የሰጠው ፋብሪዚዮ ነው። ቸልሲን ወደ ተመለከቱ ዜናዎቻችን ነው በቀጣ የምናልፈው ባየር ሚኒኮች አንድሪያ ክሪስተንሰንን ማስፈረም ይፈልጋሉ ሙኒኮች ኑከላስ ሲለን በአመቱ መጨረሻ በነጽ የሚያጡት ከሆነ ከቸልሲ ጋር እንግዲህ ኮንትራቱ የሚጠናቀቀውን አንድሪያ ክሪስተንሰንን ለማስፈረም ተዘጋጅተዋል ነገር ግን በባርሴሎና ትልቅ ፉክክር ይጠብቃቸዋል ተብሏል የቸልሲው ተከላካይ አንቶኒዮ ሩዲገር በአዲሱ ኮንትራቱ ንግግሮች መቀጠላቸው ና ቤተሰቡ በለንደን ጥሩ ስሜት እንደሚሰማቸው ተናግሯል ጀርመናዊው ተከላካይ የአሁኑ ውል እንግዲህ በክረምቱ የሚጠናቀቅ ሲሆን ከሌሎች ክለቦች ጋርም ቅድመውል መስማማት እንደሚችል ይገለጻል ቸልሲ እንግዲህ ለሩዲገር በሳምንት 140 ሺ ፓውንድ አቅርበውለታል ነገር ግን ሩዲገር በሳምንት ወደ 200 ሺህ ፓውንድ የሚጠጋ ደሞዝን ይፈልጋል ነገር ግን ቸልሲ ይህንን ሀሳብ ውድቅ አድርገውበታል ቸልሲ አሁንም በጁሊየስ ኩንዴ ላይ ትልቅ ፍላጎት አለው የስፔኑ ክለብ ሰቪያ ተጫዋቹን እንግዲህ በዚህ የዝውውር መስኮት የመሸጥ ፍላጎት ባይኖረውም ቸልሲ ግን ተጫዋቹን ለማስኮል በል የተለያዩ ጥቅማ ጥቅሞችን ለማቅረብ ይሞክራል የተባለው ማቴዮ ኮቫቺች በሊቨርፑል ላይ ሐኪም ዚያች ደግሞ በቶትንሃም ላይ ያስቆጠሯቸው ግቦች የጥር ወር ምርጥ ግብ እጩዎች ውስጥ የተካተቱ ሆኗል ከቸልሲ በኩል ሩስ ጄምስ በቀጣይ ወር እንግዲህ ለዓለም ክለቦች ዋንጫ የሚደረገው ጨዋታ ላይ ወደ ሜዳ ሊመለስ እንደሚችል ዴይሊ ሜል አስነብበዋል ባርሴሎና በላሊጋው ባደረጋቸው ያለፉት አምስት ጨዋታዎች ምንም አይነት ሽንፈትና አላስተናገደም ሶስት ጨዋታዎችን ማያሸነፍ ችሏል ሁለት ጨዋታዎችን ደግሞ ነጥብ ተጋርቶ ወጥቷል በዚህም እንግዲህ ማግኘት ከሚችለው 15 ነጥቦች መካከል 1አንዱን አሳክቷል ይህም እንግዲህ በላሊጋው ከሁሉም ክለቦች የተሻለ እንደሆነ ነው እየተገለጸ የሚገኘው ባየር ሚዩኒክ የሙለርን ኮንትራት ለማራዘም ድርድር ጀምሯል ባየር ሚኒክ የፊት መስመር ተጫዋቹን ቶማስ ሙለርን ከጀርመኑ ክለብ ባየር ሚኒክ ጋር ሰኬታም የሚባል ቆይታን ማድረጉን ተከትሎ የባቫሪያኑ ክለብ እንግዲህ የጀርመናዊን ኮንትራት የማራዘም ፍላጎት አሳይተዋል በ2023 ኮንትራቱ የሚጠናቀቀው የቶማስ ሙለር ኮንትራት ለተጨማሪ አንድ ዓመታት ለማራዘም ከወኪሎች ጋር ባየር ሚውኒክ ንግግር ሊጀምሩ መሆኑ ተዘግቧል የ ሁለት አመቱ የፊት መስመር ተጫዋች ባየር ሚኒክ ኮንትራቱን ለማራዘም ከውሳኔ ላይ የደረሱት በውድድር አመቱ እያሳየ ከሚገኘው ብቃት አንጻር መሆኑንም ነው እየተነገረ የሚገኘው በስፔን የሶስተኛው የእግር ኳስ እርከን ላይ ከትላንትና በስቲያ መሽት እንግዲህ ና ዲቮርቲቭ ባደረጉት ጨዋታ ላይ የመጨረሻ ደቂቃ የተቆጠረ ግብ ላይ የተፈጠረው ክስተት ያልተጠበቀ ሆኗል ከዘጠናኛው ደቂቃ የተቆጠረ ግብ ላይ ደስታቸውን ለመግለጽ ሲሞክሩ የነበሩ ሶስት ደጋፊዎች ላይ ከላይኛው የስታዲየሙ ክፍል ላይ ወድቀው አደጋ ደርሶባቸዋል ሶስቱም ደጋፊዎች ላይ የደረሰው አደጋ ከፍተኛ ለመሆኑን በመረጋገጡ የስቴዲየም የታችኛው ክፍል ላይ የነበሩ ሁለት ደጋፊዎችን ጨምሮ አምስት ግለሰቦች ቀለል ያለ ጉዳት አስተናግደው ወደ ህክምና ማዕከላትም ተወስዷል የክሪስቲያኖ ሮናልዶ ፍቅረኛ ዲስ ፊልሟን አስመርቃለች የክሪስቲያኖ ሮናልዶ ፍቅረኛ የሆነችው ጆርጂና ሮድሪጊውስ አዲስ በግል ህይወቱ ላይ የሚያጠነጥን ተከታታይ እንግዲህ የሪያሊቲ ሾ ትላንትና በኔትፍሊክስ ላይ ለእይታ በቅቷል በኔትፍሊክስ ላይ እንግዲህ እኔ ጆርጂና ነኝ ርዕስ ለእይታ የበቃው የሪያሊቲ ሾ ስለ ፍቅር ህይወቷ ና ስለ ግል ህይወቷ ውጣ ውረዶች ዙሪያ እንግዲህ ትኩረቱን እንደሚያደርግ ነው የተገለጸው የአልቫሮ ሞራታ ወኪል ሌሎች አማራጮችን እየተመለከተ ይገኛል ስፓኒያር ዳዊው የዩቬንቱስ የፊት መስመር ተጫዋች የሆነው አልቫሮ ሞራታ ከአትሌቲኮ ማድሪድ በውሰት የጣሊያኑን ክለብ ከተቀላቀለ በኋላ በጥር የዝውውር መስኮት ባርሴሎናን የመቀላቀል ፍላጎት አለው አልቫሮ ሞራታ ባርሴሎናን መቀላቀል ቢፈልግም አትሌቲኮ ማድሪድ ከዩቬንቱስ ጋር ያለውን የውሰቱ ማቋረጥ አለመፈለጉ ና ባርሴሎና የ29 አመቱን የፊት መስመር ተጫዋች ማስፈረም ተጫዋቾቹን እንግዲህ መሸጥ ይጠበቅበታል ተብሏል የዝውውሩ መወሳሰብን ተከትሎ እንግዲህ የአልቫሮ ሞራታ ወኪል ሌሎች አማራጮችን እየተመለከተ እንደሆነም ነው እየተገለጸ የሚገኘው ከባድ ጊዜን እያሳለፍኩ ነው ብላል ክሪስቲያን ፖሊሲክ የቼልሲው አሜሪካ የመስመር ተጫዋች ክሪስቲያን ፖሊሲክ በቶማስ ቱሄል ስር ከባድ ጊዜን እያሳለፈ እንደሚገኝ ተናግረዋል ክሪስቲያን ፖሊሲክ ሲናገር ከባድ ጊዜን እያሳለፍኩ ነው ሁልጊዜም በምፈልግበት ቦታ እየተጫወትኩ ባይሆንም ሁለገብ ለመሆን እንግዲህ የተሰጠኝን እድል ለመጠቀም እጥራለሁ የሚል አስተያየቱን ሰጥቷል የኤቨርተን ደጋፊዎች አሁንም ተቃውማቸውን ቀጥለዋል የመርሲሳይዱ ክለብ ኤቨርተን ከራፋኤል ቤኔቴዝ ጋር ከተለያየ በኋላ ቪክቶር ፔሬራ ለመቅጠር መቃረቡን ተከትሎ የኤቨርተን ደጋፊዎች የክለቡ ቦርድ ላይ የሚያደርጉት ተቃውሞ ቀጥሏል ፍራንክ ላምፓር ይምጣለን በሚል ተቃውሞ እንግዲህ የመርሲሳይዱ ክለብ ደጋፊዎች ለተከታታይ ቀናት እያደረጉት የሚገኘው ተቃውሞ ትናንትና መቀጠሉ ተገልጿል የዓለም የክለቦች ዋንጫ በተያዘለት ጊዜ ይካሄዳል ተብሏል የአለም የክለቦች ዋንጫ በተባበሩት አረብ ኤምሬትስ በቀጣዩ የፈረንጆች ወር በአቡዳቢ በሰባት ክለቦች መካከል የሚደረግ ውድድር በተያዘለት ጊዜ እንደሚካሄድ ፊፋ አስታውቋል የየመን አማጽያን አባሳለፍ ነው ሳምንት እንግዲህ የዓለም የክለቦች ዋንጫ በሚካሄድ አቡዳቢ ዳቢ በፈጸሙት ጥቃት የሶስት ንጹሃን ግለሰቦች ህይወት ማለፉን ተከትሎ የደህንነት ስጋት ሊፈጠር ይችላል ቢባለም ፊፋ ግን ውድድሩ በተያዘበት ጊዜ እንደሚካሄድ ነው እየገለጸ የሚገኘው ፓብሎ ዲባላ በእንግሊዝ ክለቦች እየተፈለገ ይገኛል አርጀንቲናዊው የዩቬንቱስ ኮኮ ፓብሎ ዲባላ ከጣሊያኑ ክለብ የቀረበለትን የውር ማራዘሚያ ኮንትራት ውድቅ ካደረገ በኋላ የ28 ዓመቱ የፊት መስመር ተጫዋች ላይ የእንግሊዝ ክለቦች ፍላጎታቸው አሳይተዋል ፓብሎ ዲባላ የመርሲሳይዱን ክለብ ሊቨርፑልን የመቀላቀል ፍላጎት ቢኖረው ማንቸስተር ሲቲም ሌላኛው የፓብሎ ዲባላ ፈላጊ ክለብ ሆኖ ብቅ ማለቱ ተገልጿል ፓሪስ ሰን ጀርሜን የረጅም ዓመት ታሪክ የለውም ሲል ሰርጂዮ ራሞስ ሀሳቡን ሰጥቷል የቀድሞ የሪያል ማድሪድ አንበል የነበረው ሰርጂዮ ራሞስ ስለ ፈረንሳይ ሀብታም ክለብ ሀሳቡን ሰጥተዋል ሰርጂዮ ራሞስ ሲናገር ፓሪስ ሰን ጀርሜን ጥሩ ክለብ ቢሆንም የረጅም አመታት ታሪክ የለውም ፓሪስ ሰን ጀርሜን ያለው የረጅም ጊዜ እቅድ የሁሉም ተጫዋቾች ምርጫ ያደርጓል ሲል ተደምጧል በሚቀጥለው የውድድር አመት የባርሴሎና የደሞዝ ገደብ ወደ 400 ሚሊዮን ዩሮ ከፍ ይላል ተብሏል አሁን ላይ ግን 98 ሚሊዮን ዩሮ ብቻ እንደሆነ ነው እየተገለጸ የሚገኘው ወስተሃም በከርት ና በአንጄሎ ኦግቦና ላይ የደረሰው ጉዳትን ተከትሎ ፊሊፕስን ለማስፈረም እንደሚፈልጉ ተናግረዋል ነገር ግን ዙማ ወደ አካል ብቃት እንቅስቃሴ ሲመለስ መዶሻዎቹ እንግዲህ የመሀል ተከላካይ ማስፈረሙን ከቀዳሚነት ያነሳ አድርገው ይመለከቱታል ኤርሊንግ ብራውት ሃላንድ ማሻሻል የሚገባው ነገር እንዳለ ተናግረዋል ኖርዌያዊ ኢንተርናሽናል አጥቂ ኤርሊንግ ብራውት ሃላንድ ከወቅቱ የዓለማችን ምርጥ አጥቂዎች መካከል አንዱ እንደሆነ ብዙሃን የስፖርት ቤተሰቦች ይመሰክሩልታል የቦሪሲያ ዶርትሙንዱ ፊት አውራሪ ከስካይ ስፖርት ጋር በነበረው ቆይታ ከአጫዋቱ ጋር ተያይዞ ማሻሻል የሚገባቸው ነገሮች አሉ ብሎ እንደሚያመን ተስፋ አድርጓል ኮኮቡ እንግዲህ ስሙ በተደጋጋሚ ከተላላቆቹ ክለቦች ማንቸስተር ሲቲ ሪያል ማድሪድ ባየር ጋር እንግዲህ ተያይዞ እየወጣ እንደሚገኝ ይታወቃል ኮኮቡ እንግዲህ በሲግናል ኤዱና ፓርክ ያለው የኮንትራት ቆይታ ከመጠናቀቁ በፊት የውል ማፍረሻ ዋጋው በመጪዎቹ ክረምት ወደ አምስት ሚሊዮን ዩሮ የሚወርድ መሆኑ ለፈላጊ ክለቦቹ መልካም የሚባል ዜና ነው ሀላንድ ባሳለፍ ነው ሳምንት በቡንደስሊጋው ቦሪሲያ ዶርትሙንድ በሜዳው እንግዲህ ፍራይበርግን አምስ ለአንድ ካሸነፈበት ጨዋታ በኋላ ባለቤት ክለቡ የወደፊት ቆይታውን አስመልክቶ በይፋ እንዲናገር ጫና እያሳደረበት መሆኑንም ማስታወቁ ይታወሳል የፕሪምየር ሊጉ የጥር ወር ምርተ ተጫዋቾች እጩዎች በወሩ ያላቸውን ስታትስቲክስ እንመልከት አንደኛ ላይ የተቀምጠው እንግዲህ በውን ነው አራት ጨዋታዎችን አድርጎ ሶስት ግቦችን ማስቆጠር ችሏል ሌላኛው ኬቨን ዴብሪያ ነው ሶስት ጨዋታዎችን አድርጎ አንድ ጎል አስቆጥሮ አንድ ደግሞ ለግብ የሆኑ ኳስ አመቻይቶ ማቀበል ችሏል ዳቪድ ደሄያ ከማንቸስተር ዩናይትድ ሌላኛው የተካተተ ተጫዋች ነው አራት ጨዋታዎችን አድርጎ አንድ ጨዋታ ክሊንሺት አስመዝግበዋል ሀያ ሁለት ኳሶችንም ማዳን ችሏል ጃክ ሀሪሰን ሶስት ጨዋታዎችን ተጫውቶ አራት ግቦችን አስቆጥሯል ዋኦ ሞቲኒዮ ደግሞ ሶስት ጨዋታዎችን አድርጎ ሁለት ግቦችን አስቆጥሮ አንድ ደግሞ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል ሌላኛው ደግሞ ተጫዋች ጄምስ ዋርድ ፕሮስ ነው ሶስት ጨዋታዎችን አድርጓል አንድ ግብ አስቆጥሮ አንድ ደግሞ ለጎል የሆነ ኳስ አመቻችቶ ማቀበል የቻለ ተጫዋች ነው ባርሴሎናዎች ኦዝማን ዴምቤሌን ከዝውውር መስኮቱ መጠናቀቅ በፊት አዲስ ክለብ እንዲፈልግ ነግረውታል ምንም እንኳን እንግዲህ የተጫዋቹ ፍላጎት በክለቡ መቆየት ቢሆንም ባርሴሎና የ21 አመቱን የቦሪሲያ ዶርትሙንድ ኖርዌያ ያጥቂ ኤርሊንግ ብሮት ሃላንድን በክረምቱ ለማስፈረም አንድ መቶ ሚሊየን ዩሮ ለማሰባሰብ እቅድ ነድፈው እየሰሩ እንደሆነም ተገልጿል ኒውካስል ና አርሰናል ኢላማ ያደረጉት የ23 አመቱ ናይጄሪያ አጥቂ ቪክተር ኦዝሚኔ የዝውር ሂሳቡ 60 ሚሊዮን ፓውንድ እንደሆነም ተገምቷል ኒውካስል ዩናይትድ ሆላንዳዊን ተከላካይ ሚቸል ባከርን ከባየር ሌቨርኩሰን ለማስፈረም ንግግሩን ቀጥሏል የቡንደስሊጋው ክለብ የ21 አመቱን ተጫዋች በጥር የዝውር መስኮት መሸጥም ይፈልጋሉ ኤሲ ሚላን ለአርሰናል ፔሪሜሪካው በሚያንግን ለማስፈረም ጥያቄ ያቀርበዋል ነገር ግን የ32 አመቱ ጥቂ ዝላታን ኢብራሂሞቪች ከሚከፈለው እጥፍ እንዲከፈለውም ጠይቋል የተባለው የ ሁለት አመቱ ጋቦናይ አጥቂ ዝላታን ኢብራሂሞቪች ከሚከፈለው እጥፍ እንዲከፈለውም ጠይቋል የተባለም ኤርሊንግ ብሮታላንድ አሁን ላይ እንግዲህ የዓለማችን ምርጥ ተጫዋቾች ያላቸውን የሶስት ሰዎች ስም ተናግረዋል ኤርሊንግ ብሮታላንድ እያሳየው ባለው ድንቅ ብቃት ምክንያት ክሪስቲያኖ ሮናልዶ ና ሊዮኔል ሜሲን በመተካት የወደፊቱ የእግር ኳስ ኮኮብ ተጫዋች ይሆናል ተብሎም ይገመታል ሀላንድ ከስካይ ስፖርት ጋር ባደረገው ቃለመለለስ ላይ አሁን ላይ ምርጥ ተጫዋቾች ናቸው ያላቸውን ስም ተናግረዋል ሊዋንዶስኪ በዚህ ዝርዝር ላይ አናት ላይ ይሆናል ማለት አለብኝ ሲል ነው ሀሳቡን የሰጠው ከአረም ቤንዜማ ከሱ በኋላ አስቀምጫዋለው ምክንያቱም የማይተመን አመትን አሳልፏል ሊዮኔል ሜሲም ጥሩ ነበር ለእኔ ግን ቤንዜማ ና ሜሲ በጋራ ሁለተኛ ደረጃ ላይ ይገኛሉ ሲል ሀሳቡን ሰጥቷል ፓብሎ ዲባላ ቅድሚያ የሚሰጠው በዩቬንቱስ መቆየትን ነው እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ከዩቬንቱስ ጋር እስከ ውድድር አመቱ መጨረሻ ኮንትራት ያለው ፓብሎ ዲባላ የበርካታ የአውሮፓ ቡኖችን ትኩረት ስቧል ኢንተር ሚላን ለዲባላ የአምስት አመት ኮንትራት ና ሰባት ነጥ የተጣራ يا قربوا له على مانشستر سيتي غير የተጫዋቹን የ10 ሚሊዮን ዩሮ ጥያቄውንም ለማሟላት ተዘጋጅቷል ቶተናም ና ባርሴሎናም የመጀመሪያ ግንኙነቶችን አድርገዋል ነገር ግን ዲባላ በቅድሚያ የሚሰጠው በቱሪን መቆየት እንደሆነ እየተገለጸ ይገኛል አርሰናሎች አሁን ላይ የአማካይ ተጫዋች ፍላጎታቸው ሙሉ በሙሉ በአስቶን ቪላው ዳግላስ ሉዊዝ ላይ አድርገዋል አርቴታም በሲቲ እያለ እንግዲ አማካዩ እንዲመጣ ትልቅ ፍላጎት የነበረው ሲሆን አሁን ደግሞ በቪላ 18 ወራት ብቻ ስለቀረው በትንሽ ሂሳብ ወደ አርሰናል ሊያመጡት ይፈልጋሉም ተብሏል ክሪስታል ፓላስ ና ቫሌንሲያ ዶኒ ቫንደበይ ከዩናይትድ በውሰት ለማስፈረም ንግግር ላይ መሆናቸው ዩናይትድ የተጫዋቹን ደሞዝ እንግዲህ በወሳጁ ክለብ ሙሉ በሙሉ እንዲሸፈንም እንደሚፈልግ ነው የተገለጸ የሚገኘው ብራይተን ለተከላካያቸው ዳን በርን ከኒውካስል የቀረበላቸውን ስምንት ሚሊየን ፓውንድ የዝውር ገንዘብ ውድቅ አድርገዋል ማንቸስተር ዩናይትድ በክረምቱ የዝውር መስኮት ከዌስትሃም ዴክላን ራይሰን ለማስፈረም ቢያንስ 1 ቶ ሚሊየን ፓውንድ መክፈል ይኖርበታለም እየተባለ ይገኛል የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝኩላችሁ አዳዲስ ስፖርታዊ መረጃዎች እነዚህን ይመስሉ ነበር ስላለመጣችሁኝ ስለተከታተላችሁኝ ስለምጽፉልኝም ከልብ አመሰግናለሁ መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፈዋድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮችንንም ከወደዳችሁ ላይክ እያደረጋችሁ እያበረታታችሁን ከእኛ ጋር ስለነበራችሁ ከልብ ነው የማመሰግነው አሁንም ይሄ ደረግ ይሄ ጨመር የምትሉትን ኮሜንት ቦክስ ላይ ልጽፉልን ትችላላችሁ ሁሌም ደግ ደጉንን ስራ መልካም መልካሙንና እናሰብ ፍዋድ ባህሩ ከእናንተ ጋር ቆየሁኝ ወዳችኋለው መልካም ጊዜ ሆንላችሁ